ሰላም ጤና ይስጥልኝ ከምን ጊዜ ሚዲያ የዕለቱን ዜናዎች ይዘን ቀርበናል በቅድሚያም አርስተ ዜና የገላን ከተማ ፍርድ ቤት በጋዜጠኛ ታምራት ነገራ ላይ አቃቤ ህግ ክስ እንዲመሠርት ፈቀደ ባልደራስ 46 የፓርቲው አባላትና የአዲስ አበባ ከተማ እስረኞች ከተማ ዳር ወደሚገኘው አባ ሳሙኤል እስር ቤት መወሰዳቸውን አስታወቀ በሳውዲ አረቢያ በአስቸጋሪ ሁኔታ ላይ ያሉ ኢትዮጵያውያንን ወደ አገራቸው ለመመለስ የቅድመ ዝግጅት ሥራ መጠናቀቁ ተገለጸ ለተጎጆዎች የሚሆን ገንዘብ ማግኘት አልቻልኩም ሲል ተመድ አስታወቀ የብፁ አቡነ ፍሬም ስርዓተ ቀብር በደብረ ብርሃን ቅድስ ስላሴ ቤተ ተፈጸመ የገላም ከተማ ፍርድ ቤት በጋዜጠኛ ታምራት ነገራ ላይ አቃቤ ህግ ክስ እንዲመሰርት ፈቀደ ላለፉት 91 ቀናት ያለ ፍትህ በሰር ላይ በሚገኘው ጋዜጠኛ ታምራት ነገራ ላይ አቃቤ ህግ ክስ እንዲመሰርት ፍርድ ቤቱ መፍቀዱን ከተራራ ኔትወርክ ያገኘ መረጃ ያመለክታል የኦሮሚያ ፖሊስ ኮሚሽን በጋዜጠኛ ታምራት ላይ ሲያካሄድ የነበረውን ምርመራ ጨርሻለሁ በማለቱ ተጠርጣሪው ከገላን እስር ቤት ወደ ዳልቲ ማረሚያ ቤት እንዲዛወር ፍርድ ቤቱ ትዛዝ ሰጥቷል ባልደራስ 46 የፓርቲው አባላትና የአዲስ አበባ እስረኞች ከተማ ዳር ወደሚገኘው አባ ሳሙኤል እስር ቤት መወሰዳቸውን አስታወቀ ባዶዋና ካራማራ በአል አካባበር ሳቢያ የተከሰሱት 34 የባልደራስ እስረኞችን ጨምሮ 46 የአዲስ አበባ ወጣቶች ዛሬ በምሳ ሰዓት ታስረው ከሚገኙበት አዲስ አበባ ፖሊስ ኮሚሽን ከተማ ዳር ወደሚገኘው አባ ሳሙኤል መዘዋወራቸውን ባልደራስ ለእውነተኛ ዲሞክራሲ ያስታወቀ። ይህ ፍጹም ያልተጠበቀና ህገወጥ እርምጃ ነው ያለው ፓርቲው እስካሁን ባለው አሰራር ተጠርጣሪዎች መደበኛ የክስ ፋይል እስካልተከፈተባቸው ድረስ ወደ አባ ሳሙኤል እንደማይሄዱ ገልጿል ተጠርጣሪዎች የምርመራ ጊዜያቸውን የሚያሳልፉት ጊዮርጊስ በሚገኘው የአዲስ አበባ ፖሊስ ኮሚሽን እስር ቤት ወይም በየወረዳው ባሉ የፖሊስ ጣቢያ እስር ቤቶች ነው እርምጃው መንግስት በህገወጥና በጉልበት አካሄዱ እየገፋበት እንደሆነ ያመለክታል ሲል ባልደራስ ገልጿል ባልደራስ ለእውነተኛ ዲሞክራሲ ፓርቲ ዛሬ ባወጣው መግለጫ የፓርቲው አባላትና ሌሎች የአዲስ አበባ ነዋሪዎች ተጠርጠረው በተያያዙበት ጉዳይ ዛሬ ማለዳ አራዳ ጊዮርጊስ የፌዴራል መጀመሪያ ደረጃ ፍርድ ቤት በሦስት የጊዜ ቀጠሮ መዝገብ መቅረባቸውን አስታውቋል ፖሊስ ለፍርድ ቤቱ ባቀረበው የጊዜ ቀጠሮ ጥያቄ ተጠርጣሪዎቹ በአድዋና በካራ ማራ ክብረ በዓላት ላይ ውከትና በጥብጥ በማነሳሳት ህዝብ በመንግስት ላይ እንዲያምፅ በማድረግ የመንግስት ባለስልጣናትን በመሳደብ ና በማዋረድ ተግባር ላይ ሲሰማሩ አግኝቻቸዋለሁ እንዲሁም የተከለከለ ሰንደቅ አላማ በመያዝ በመንግስት ላይ አመፅ ለማነሳሳት ሞክረዋል ስለሆነም በተጠርጣሪዎቹ ላይ ምርመራ እንድናደርግባቸው የ14 ቀን የጊዜ ቀጠሮ ይሰጠኝ ብሏል የተከሳሾቹ ጥብቆች ባቀረቡት ክርክር ፍርድ ቤቱ ጉዳዩን ለማየት የስረ ነገር ስልጣን የለውም ጉዳዩን መታየት ካለበት የወንጀል ተግባሩ ተፈጸመ በተባለበት በልደታ ክፍለ ከተማ አጥቢያ ፍርድ ቤት ነው በአንድ የወንጀል ጉዳይ ሁለት ጊዜ የቀጠሮ መዝገብ ልደታና አራዳ ክፍለ ከተማ ሊከፈት አይገባም ፖሊስ 48 ሰዓት ካለፈ በኋላ ያቀረበው የጊዜ ቀጠሮ ጥያቄ ውድቅ ሊሆን ይገባል ተጠርጣሪዎቹ ከአምስተኛ ፖሊስ ጣቢያ ወደ አዲስ አበባ ፖሊስ ኮሚሽን የተዛወሩት እስረኞችን ለመበቀል ሆን ብሎ ለማንገላታት ና በረዥም ጊዜ ቀጠሮ ያለ አግባብ ለማጉላላት ነው ማለታቸው ተገልጿል ጠበቆቹ አክለውም ተከሳሾቹ አምስተኛ ፖሊስ ጣቢያ ታስረው እያሉ በአዲስ አበባ ከተማ አስተዳደር የመጀመሪያ ደረጃ ፍርድ ቤት ቀርበው የሦስት ቀን የጊዜ ቀጠሮ ከተሰጣቸው በኋላ ፖሊስ በእለቱ ለይግባኝ ሰሚ ችሎት የይግባኛ ቤቱታ ቢያቀርብም ችሎቱ የፖሊስና አቤቱታ ውድቅ በማድረግ በሦስት ቀን ውስጥ አጣርቶ እንዲያቀርብ ትዛዝ ሰጥቶ ነበር ፖሊስ በተሰጠው ጊዜ ውስጥ የምርመራ ስራውን ሰርቶ ማቅረብ ሲገባው ይህንን ወደ ጎን በመተው ለፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት አዲስ የጊዜ ቀጠሮ መዝገብ ማስከፈቱ ተጠርጣሪዎቹን ለመበቀል አላማ እንደሆነ መረዳት ይቻላል ብለዋል በተጨማሪም ፖሊስ በቀን የካቲት 23 የአድዋ በዓል ና የካራ ማራ የደል በዓል ላይ ውከትና በጥብት ተፈጸመ ቢልም በዕለቱ የአዲስ አበባ ከተማ አስተዳደር በሰጠው መግለጫ በአሉ በሰላም ተጠናቋል የሚል መግለጫ አውጥቷል ስለዚህ መስተዳደሩ የማያውቀው ውከትና በጥብት እንደተፈጸመ ተደርጎ በፖሊስ የቀረበው ክርክር ውድቅ እንዲደረግ ሲሉ የተከሳሽ ጠበቆች ጠይቀዋል እንዲሁም ፖሊስ በአቤቱታው የድል በዓላቱ በሚከበርበት ጊዜ የባለል ስልጣናት ስም ተነስቶ ስድብና ማዋረድ እንደተፈጸመ አቅርቧል ጉዳዩ የግል እንደመሆኑ ባለስልጣናቱ ቀርበው ምርመራ እንዲጣራላቸው ለፖሊሱ አቤቱታ ለማቅረባቸው ይህም ጊዜ ቀጠሮ የሚያስጠይቅ ባለመሆኑ የፖሊስ ማመልከቻ ውድቅ እንዲደረግ በማለት ጠይቀዋል በተጨማሪም የተከለከለ ሰንደቅ ዓላማ ወጥተዋል በሚል ፖሊስ ያቀረበውን በተመለከተም በአዋጅ ቁጥር 654 2001 መሰረት ጥፋተኛ ሆነው ቢገኙ እንኳን በገንዘብ አማራጭ የሚያስቀጣ ቀላል ጉዳይ በመሆኑ ተጨማሪ የምርመራ ጊዜ እንዲሰጠው ፖሊስ ያቀረበው አቤቱታ ከወንጀለኛ መግጫ ስነስርዓት ህግ ዓላማና ግብ ያፈነገጠ በመሆኑ ተጨማሪ የጊዜ ቀጠሮ ሊሰጥ አይገባም ሲሉ ጠበቆቹ ተከራክረዋል ፍርድ ቤቱም በጠበቆች ክርክር ላይ ፖሊስ መልስ እንዲሰጥ ካደረገ በኋላ ትእዛዝ ለመስጠት ለመጋቢት አምስት ቀን 2014 በ8 ሰዓት ቀጠሮ መስጠቱ ታውቋል በሳውዲ አረቢያ በአስቸጋሪ ሁኔታ ላይ ያሉ ኢትዮጵያውያንን ወደ አገራቸው ለመመለስ የቅድመ ዝግጅት ስራ መጠናቀቁ ተገለጸ በሳዑዲ አረቢያ በአስቸጋሪ ሁኔታ ላይ ያሉ ኢትዮጵያውያንን ወደ አገራቸው ለመመለስ ሲካሄድ የቆየው የቅድመ ዝግጅት ስራ መጠናቀቁን የውጭ ጉዳይ ሚኒስቴር አስታወቀ የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት ጋዜጣዊ መግለጫ በሳዑዲ አረቢያ በተለያዩ እስር ቤቶችና ካምፖች በፈታኝ ሁኔታ ላይ የሚገኙ ዜጎችን ለመመለስ የተጀመረው ጥረት ተጠናቅሮ መቀጠሉን ገልጸዋል የዜጎቹን ማንነት ያሉበትን ሁኔታና ሌሎች አስፈላጊ መረጃዎችን ለማጠናቀር ወደ ስፍራው አቅንቶ የነበረው ልዑክ መመለሱን ያወሱት ቃል አቀባዩ ዜጎቹን ወደ ሀገራቸው ለማምጣት የሚያስችል ቅድመ ዝግጅት መጠናቀቁን አስታውቀዋል ስኬትም በምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ የሚመራ 16 ተቋማትን ያካተተ ብሔራዊ ኮሚቴ ተቋቁሞ ጉዳዩን በትኩረት እየተከታተለው ስለመሆኑም አንስተዋል በተያያዘም ዩክሬንና ሩሲያ በመካከላቸው የተፋፋመውን ግጭትና ውጊያ በማቆም አለም ጎራ ለይቶ እንዲዋጋ ከሚያነሳሱ ትንኮሳዎች እንዲቆጠቡ ኢትዮጵያ ጥሪ ማቅረቧን አምባሳደር ዲና ሙፍቲ ገልጸዋል በሁለቱ ሀገራት መካከል የተካረረው ሁኔታ አለምን በጎራ ለይቶ ወደ ውጊያ እንዳያስገባና ችግሩ የንግግር መፍትሄ እንዲበጅለት ኢትዮጵያ ጽኖ አቋም አላት ሲሉ አምባሳደሩ ተናግረዋል ኢትዮጵያ በተባበሩት መንግስታት ድርጅት ያንጸባረቀችው ድምጽ አልባ ውሳኔም የዚሁ ማሳያ ነው ብለዋል ኢትዮጵያ በዩክሬንና ሩሲያ ጦርነት ዙሪያ በተመድ ጠቅላላ ጉባኤ ላይ ሩሲያን በማውገዝ ወታደሮቿ እንድታስወጣ በሚል በቀረበው የውሳኔ ሀሳብ ላይ ሙሉ በሙሉ ድምፅ ሳትሰጥ መውጣቷ ይታወሳል አምባሳደር ዲና የሩሲያ ዩክሬን ግጭት ከሌላው የሚለየው ከግጭቱ ጀርባ ያሉ ኃይሎች ማንነት ነው ያሉ ሲሆን በግጭት ውስጥ ያሉ አካላት ኒኩሌር የታጠቁ ናቸው ብለዋል በዚህ ጦርነት አሸናፊ የሚሆን የለም ያሉት ቃል አቀባዩ ሁለቱም አካላት ግጭቱን በሰላማዊ መንገድ እንዲፈቱ ኢትዮጵያ መጠየቋን አስታውሰዋል አምባሳደር ዲና በሁለቱ ወገኖች ቀውስ ላይ በመከረው የተመድ ጠቅላላ ጉባኤ ላይ ኢትዮጵያ ወንበሩን ባዶ በማድረግ ስብሰባውን ማለፏ በበሳል ዲፕሎማሲ የተደረገ ውሳኔ ነው ብለዋል ለተጎጆዎች የሚሆን ገንዘብ ማግኘት አልቻልኩም ሲል ተመድ አስታወቀ በአፍሪካ ቀንድ ለተከሰተው አስከፊ ድርቅ ለተጋለጡ ህዝቦች መርጃ የሚሆን ገንዘብ ማግኘት እንዳልቻለ የተባበሩት መንግስታት ድርጅት ተመድ አስታውቋል ተመድከሰ አመንታት በፊት በኢትዮጵያ በሶማሊያና በኬንያ ለተከሰተው ድርቅ 13 ሚሊዮን ህዝብ ለከፋ ችግር መጋለጡን ገልጾ ነበር ለዚህ መርጃ እንዲሆን ዓለም አቀፉ ማህበረሰብ የገንዘብ እርዳታ እንዲያደርግ ተማጽኖ ነበር ነገር ግን ዓለም አቀፉ ማህበረሰብ በዩክሬን ጦርነት ላይ ሙሉ ትኩረቱን ስላደረገ ላቀረበው ጥያቄ ተገቢ መልስ እንዳላገኘ ተመድ ትላንት አስታውቋል በተለይ በጎረቤት ሶማሊያ ለረሃብ ለተጋለጠው 4.5 ሚሊዮን ህዝብ መርጃ እንዲሆን ከተጠየቀው 1.46 ሚሊዮን ዶላር ውስጥ እስካሁን ማግኘት የቻለው 3 በመቶ ብቻ መሆኑን መግለጹ ተዘግቧል ከዚህ ቀደም በዩክሬኑ ጦርነት ምክንያት የዓለም አቀፉ ማህበረሰብ ትኩረቱ ስለሚቀየር በድርቅና በጦርነት ክፉኛ የተጎዱት ኢትዮጵያ ሶማሊያ እንዲሁም ኬንያ ላይ ከፍተኛ ተጽዕኖ ሊያሳድር እንደሚችል ሲነገር ነበር በተያያዘ ዜና ተመድ በሶማሌ ክልል ባለው ድርቅ ምክንያት ከ14 ሚሊዮን በላይ ህጻናት ለከፋ የምግብ እጥረት ሊጋለጡ ይችላሉ ሲል ተናግሯል በኢትዮጵያ ሶማሌ ክልል በተከሰተው ድርቅ 845000 ዜጎች መፈናቀላቸውንና ከ1.5 ሚሊዮን በላይ የቤት እንስሳት መሞታቸውን የተባበሩት መንግስታት ድርጅት አስታውቋል። የተባበሩት መንግስታት ድርጅት ዋና ጻፊ አንቶኒዮ ጉተሬዝ ዋና ቃል አቀባይ ስቴፋን ዱጃሪች የችግሩ መጠን እጅግ አሳሳቢ መሆኑን ገልጸዋል። ቃል አቀባዩ ጨምረው እኛና የሰብዊ እርዳታ አጋሮቻችን በኢትዮጵያ በተከሰተው ድርቅ ምክንያት ለተጠቁና 27 ሚሊዮን ለሚሆኑ ሰዎች የምናደርገውን የምግብ እርዳታ መጠን ለማሳደግ ጥረት ላይ እንገኛለን ብለዋል በመጨረሻም የብፁ አቡነ ኤፍሬም ስራ ተቀብር በደብረ ብርሃን ቅድስ ስላሴ ቤተ ክርስቲያን ተፈጸመ ብዙ አቡነ ኤፍሬም ስራ ተቀብር ዛሬ ከሰዓት በኋላ በጥንታዊው የደብረ ብርሃን ቅድስት ስላሴ ተፈጽሟል በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የተለያዩ ሀገረ ስብከቶች ለረጅም ዓመታት ያገለገሉት ብፁ አቡነ ኤፍሬም ከቀናት በፊት ማረፋቸው ይታወሳል የብፁዕነታቸውን ረፍ ተከትሎ በትላንትና ሁለት በቤተ ጠቅላይ ቤተ ክነትና በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም የሽኝት መርሃ ግብር መከናወኑ ይታወቃል በዛሬ ሁለትም የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ፓትርያርክ አቡነ ማትያስ ብፁዓን ሊቀና ጳጳሳትና የሰሜን ሸዋ ዞን ከፍተኛ የመንግስት ባለስልጣናት በተገኙበት የብፁዓ አቡነ ኤፍሬም ስርዓተ ቀብር በደብረ ብርሃን ከተማ ተፈጽሟል በሶስተኛው ፓትርያርክ ብፁዕ ቅዱስ አቡነ ተክለ ሃይማኖት ጥር 14 ቀን 1972 ዓ ም በጳጳስነት የተሾሙት ብፁዕ አቡነ ኤፍሬም በሰሜን ሸዋ ባርሲ በመቀለ አህጉረ ስብከት ተመድበው ከ64 ዓመታት በላይ ጉልህ ሐዋርያዊ አገልግሎት ማበርከታቸውን ከቤተ ክርስቲያኗ ህዝብ ግንኙነት መምሪያ የተገኘው መረጃ ያመለክታል ዘገባው የኢትዮጵያ ዜና አገልግሎት ነው የመጋቢት አንድ 2014 ዕለታዊ ዜናዎችን ያቀረብኩላችሁ ሁሬዮት አለሙነኝ ከቀሪ የምንጊዜ ሚዲያ ፕሮግራሞች ጋር ሰላም አሉ